زفترت مراف اسراند زفترت مراف اسراند باب زانيو ويم بوان ينتي مياورو يا بابلون كتر ويم جنب مسرات ويم كتما مسراتن እና የእግዚአብሔርን ጣልቃ ገብነት የእግዚአብሔርን ፍርድ እግዚአብሔር የሰው ልጆችን ቋንቋ በመደበላለቅ በአመጽ የተሰበሰበውን መጥፎ ለክፉ የተፈጠረውን አንድነት እግዚአብሔር የሚያፈርስበት ነው ይሄንን ምናየው አንደኛው ሁለተኛው ነገር ደግሞ በዚሁም ራፍ ውስጥ እግዚአብሔር ከሴት በተለይ ከኖህ የመጀመሪያ ልጅ ተነስቶ እግዚአብሔር በኩራትን የመረጠ የለ ሴም የገባውን በኖህ በኩል ለሴም የገባውን ዘላለማዊ ተስፋ የመሲሁን መምጣት መንገድ የሚያመቻችበት የበኩራትን ምርጫ እግዚአብሔር የመጀመሪያ ልጆችን በመውሰድ በመምረጥ እግዚአብሔር የዘላለም ተስፋውን ለመፈጸም የሚሄድበት መንገድ የምናይበት መጽሐፍ ነው። ቁጥር 1 ምድር ሙሉ ባንድ ቋንቋና ባንድ ንግግር ነበረች። ባንድ ወቅት ላይ ምድር በእንደዚህ አይነት ሁኔታ ነበር። ዛሬ እንደምናያት በብዙ ሚሊዮን የሚቆጠር ቋንቋ አለ በምድር ላይ እንደዛ አይደለም። ነገር ግን ምድር ባንድ ወቅት የነበረው የሰው ልጅ በሙሉ ካንድ ወገን የተገኘ ብቻ ሳይሆን ባንድ ቋንቋ የሚነጋገር ነበር። ከምስራቅም ተነስተው በሄዱ ጊዜ በሰናወር ምድር አንድ ሜዳ አገኙ በዚያም ተቀመጡ። እንግዲህ የመጽሐፍ ቅዱስ ታሪክ በአብዛኛው የሚያጠነጥነው በስተምስራቅ ባለ ስፍራ ላይ ነው። አስበርሳቸውም ኑ ጡብ እንስራ በሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው የምድርም ዝፈት ጭቃ ሆነላቸው። እና በዛ አከባቢ በዚህ በስተምስራቅ አከባቢ ተሰባሰቡ እና አስበርሳቸው እንስራ ጡብ እንስራ ብለው ተመካከሩ። ቁጥር 4 እንዲህም ኑ ለኛ ከተማና ራስ ወደ ሰማይ የሚደርስ ግንብ እንስራ በመድር ላይ ሳንበተንም ስማችንን እናስጠራው አሉ። ይሄ ቁጥር የሚመስለኝ የሚሰሩት ከተማ ከላይ ቀጠን ያለ ከስሩ ግን ሰፋ ያለ እንደ ፒራሚድ አይነት ይመስላል። ምክንያቱም ምንድነው የሚያስቡት ራሱ ወደ ሰማይ የሚደርስ ከላይ ከስር ጀምሮ እስከ ላይ ድረስ ወደ ሰማይ እንዲደርስ አድርገው ነው የሚያስቡት። ምክንያቱም ከላይ ከስር እስከ ላይ ድረስ አንድ አይነት አንድ ወጥ ከሆነ ሊፈርስ እንደሚችል ያውቃሉ ማለት ነው። ስለዚህ ከታች ሰፋ አድርገው ከላይ ደግሞ ቀጠን አድርገው ልክ እንደ ፒራሚድ አይነት ከተማዎችን መስራት ነው የፈለኩት ማለት ነው። ለዛ ነው በጥንት ዘመን በተለይ ብዙ ፒራሚዶችን ሰዎች ይገነቡ የነበረው በቀላሉ ስለማይፈር ስለማይወድቅ ንፋስ መቋቋም ስለሚችል ከስሩ ሰፋ አድርገው ከላዩ ጠበብ ነው የሚያደርጉት። ስለዚህ እንደዚህ አይነት ከተማ እንስር አንድ ማየት ምን ይችላል በዛ ጊዜ የነበሩ ሰዎች እድሜያቸው ብቻ ሳይሆን ብዙ ዕውቀታቸውም ብዙ ነበር። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እንግዲህ እነዚህ ሰዎች የሰሩበት ምክንያት ምንድነው? ስማቸውን ለማስጠራት ነው። ያንን እግዚአብሔር ለማየት ወረደ። ምንም እንኳን ከተለያየ ዘር የተገናኙ ቢሆንም ነገር ግን በአንድ ስም ነው የሚያውቃቸው እግዚአብሔር የአዳም ልጆች ብሎ ነው የሚያውቃቸው። እግዚአብሔር ማለት እነሆ እነርሱ እንደ አንድ ወገን ናቸው ለሁሉ አንድ ቋንቋ አላቸው። ይሄንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ምንም እንኳን
የተዘገናኙ በትና ይሄንን ስራ የሚሰሩበት የልባቸው ሐሳብ ክፉ ቢሆንም ግን ደግሞ የጀመሩትን እንደሚጨርሱ እግዚአብሔር ያውቃል። ምክንያቱም የሚሰሩት በአንድ ዓላማ ብቻ ሳይሆን በአንድነት በአንድ ቋንቋ በአንድ ልብ ስለነበሩ አንድነት ለክፉም ነገር እንኳን አሰዎች አንድ ከሆኑ ማድረጋቸው ማከናወናቸው የማይቀር ነው። አንድነት ሁሉ ጊዜ ወደ ስኬት ይመራል። ነገር ግን በዚህ ቦታ ላይ ያለው አንድነት ክፉ አንድነት ነው። አመጸኛ አንድነት ለኃጢአት የተደረገ አንድነት ነው። አንድነቶችን ሁሉ መቀበል አንችልም። አንዳንድ አንድነቶች ለአመጽ ነው አንድ ሰዎች የሚሆኑ ለኃጢአት ነው ለክፋት ነው እግዚአብሔርን ለማሳዘን ነው። ስለዚህ አንድ መሆናችንን ብቻ ሳይሆን በምን መሰረት ላይ አንድ እንደምንሆን በምን ምክንያት አንድ እንደምንሆን መታሰብ አለበት። አንድነት ሁሉ ጤናማ ስራ አይደለም። ብዙ ጊዜ ሰዎች የሚፈልጉት አንድ እንድንሆን ነው። ግን አንድ ለምን እንደሆነ ምን ሆነ በምን ምክንያት ነው ምን ሆነ በምን መሰረት ላይ ሆነ ነው አንድ ምን ሆነ ይሄ መጠናት አለበት እንጂ አንድ እንድንሆን ብቻ መፈለግ ተገቢ አይደለም። ወንት ጎደ ትክክለኛው ነገር እንመጣለን ማለት አይደለም። የአንድነት መስፈርቶች መኖር አለባቸው፣ መለኪያዎች መኖር አለባቸው። እዚህ በዛ ላይ ነው አንድነት መመሰረት ያለበት እንጂ አንድነት ሁሉ ከእግዚአብሔር አይደለም። ኑ እንውረድ። አንዱ ያንዱን ነገር እንዳይሰማው ቋንቋቸውን በዚህ እንደባልቀው። እንግዲህ እዚህ ቦታ ላይ ይሄን ቃል ይጥቀሳል ብዙ ጊዜ ከስላሴ ጋር ነው ንብረት። እግዚአብሔር ይሄን ቃል ሲጠቀመው የመጀመሪያው ጊዜ አይደለም የብዙ ቁጥር አድርጎ ራሱን ሲገልጥ። ነገር ግን በዚህ ክፍል ላይ እቺ ቃል ብቻዋን ተነጥላ የስላሴ ምልክት ተደርጋ መወሰድ ያለባት አይመስልኝም። ብዙ ጊዜ ነገስታቶች ራሳቸውን እኛ እያሉ ሲጠሩ አንድ ሆነው ነው አንድ ሆነው ግን እኛ ብለው ያወራሉ ይናገራሉ። ለክን በእንደዛ አይነት መንገድም የቀረበ ንግግር ሊሆን ይችላል እንዴ? በዛ መንገድም ማሰብ ተገቢ ነው። እግዚአብሔርም ከዛ በመድሩ ላይ ሁሉ ላይ በተናቸው ከተማይቱን መስራት ተው። እግዚአብሔር ወረደ ቋንቋቸው እንደበላለቀ ከዛም የተነሳ ከተማይቱን መስራት ተው። ይሄ አንድነት የእግዚአብሔር ሐሳብ የእግዚአብሔር ፈቃድ አልነበረም። ስለዚህ የእግዚአብሔር ዓላማ የሌለበት እግዚአብሔርን የሚያሳዝን አንድነቶች የጊዜ ጉዳይ ነው እንጂ መፍረሳቸው የማይቀር ነው። ስለዚህም ስሟ ባቢሎን ተባለ። እግዚአብሔር በዛ የምድርን ቋንቋ ሁሉ ደባልቋልና ከዛም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል። ስለዚህ የመጀመሪያ እንግዲህ ባቢሎን በናምሩድ እንደተመሰረተ ምራፍ 10 ላይ ተመከተላል። ግን እግዚአብሔር በዛ ስፍራ ላይ ወርዶ ቋንቋቸውን ሁሉ ስለደባለቀው ከዛም ደግሞ በመድር ሁሉ ስለተበተኑ ከተማያቱን መስራት አቆሙ ማለት ነው። ስለዚህ የመጀመሪያ የመስራት ሙከራ ያደረገው ናምሩድ ነበር። ነገር ግን አልተሳካለትምና ባቢሎን ማለት የተደበላለቀ አንድ ወጥ ያልሆነ መዋቅር አልባ መግባባት የማይቻልበት ሲስተም ስርዓት ስፍራ ቦታ ከተማ ማለት ነው። ቁጥር 10 የሴም ትውልድ ይህ ነው። ልክ እንደ አዳም ልክ እንደ ኖህ ልክ እንደ ኖህ ሶስቱ ልጆች እንደ ሴም ካምና ያፌት እዚህ ጋር ደግሞ ነጥሎ የሴምን ትውልድ ብቻውን ሲያስቀምጠው እንመለከታለን። በዘፍጥረት ምዕራፍ 5 ላይ የአዳምን ትውልድ ሲያስቀምጥ በዛ ቦታ ላይ የነበሩ ከአዳም በኋላ የመጡ ሰዎች በሙሉ ከአዳም ጀምሮ የመጀመሪያ ልጆቻቸውን ብቻ የመጀመሪያ ልጆቻቸውን ብቻ እየተከተለ የሄደ ኖህ ጋር አቆሞ ከኖህ በኋላ ደግሞ የኖህ ሶስቱ ልጆች ተወልደው ከሶስቱ ልጆች የመጀመሪያ ልጅ ሆኖ ደግሞ ሴም ሲመረጥ ነው ማለት። ለምሳሌ አዳም የመጀመሪያ ልጁ ቃየል ነበር፣ ከዛ አቤል ነበር። ነገር ግን ቃየል አቤልን በመግደሉ ምክንያት ከዛ የበኩርነት ማዕረግና ክብር ተሽሯል።
سلازي اغزابيهر اندغنا يا ادمن تولد بسيت بكل نبر اسك سيت اند بكر ليج تدرغو تمرطو معناتن ازي قطره 10 لاي يسيم تولد يهنو يلال سيم يا نو يمجمريا ليج بمهونو يهنن بركه تاغني معناتن سلازي مسيحو يميمطابتن يا بكرات سم زرزر يا بكرات هبرت يا بكرات ماهبرن نو بزي كفل كزي قطر جمرو اهون يمنعاو معناتن يا بكراتوچن سبسب اغزابير بكراتن يمجمر يالجوچن يمجمر يالجوچن يمجمر يالجوچن سيمرط كزي بوحالا نياو حالن معناتن يا سيم تولد يي نو سيم يا 100 عامت سو نبره ارفاكس سيدنم كطفات وها بوحالا بولتهنيو عامت ولد سيمم አርፋክ ስድድ ከወለደ በኋላ 500 አመት ኖረ ወንዶችንም ሴቶችንም ወለደ ሞተ ስለዚህ የሴም ልጆች አርፋክ ስድ ብቻ ነበር ወንዶች ነው ልጆች ወልዷል ሴቶችንም ልጆች ወልዷል አርፋክ ስድ ወንድሞች አሉት እህቶች አሉት ማለት ነው እሱ ብቻውን ብቻኛ ልጅ አልነበረ ነገር ግን አርፋክስ የመጀመሪያ የሴም ልጅ ነበር ስለዚህ የእግዚአብሔር ምርጫ በኩራት ላይ ስለነበረ የመጀመሪያው በማን ነው በኩር ላይ ስለነበረ ያንን የእግዚአብሔርን ውሳኔ ተከትሎ ሲል የመጀመሪያ የሴም ልጅ ወይ የበኩር ልጅ አርፋክስድ ነው ስለዚህ እግዚአብሔር አርፋክስድ መረጠ እንግዲህ ይሄ ምርጫ ተገቢ ነው ተገቢ አይደለም ልንል እንችላለን ግራቱም የመጀመሪያ ልጅ ጥሩ ሊሆን ይችላል መጥፎም ሊሆን ይችላል ወይም ሁለተኛው ልጅ ጥሩ ከመጀመሪያው ልጅ ጥሩ የተሻለ ጥሩ ወይ መልካም ሰው በጎ ሰው ሊሆን ይችላል ነገር ግን ምንም አይነት መስፈርት የለም የተደረገው ነገር ምንድነው የመጀመሪያ ልጅ መሆኑ ብቻ ነበር ያስመረጣቸው እምነታቸውም አይደለም እንግዲህ በዚህ ምርጫ ውስጥ ዘላለማዊ የሆነውን ምን እግዚአብሔር መንግስት የሚወርሱ ሰዎች ማለት እኮ ዘላለማዊ የሆነውን ተስፋ የሚወርሱ ማለት የክርስቶስ ኢየሱስ ቤተሰቦች የክርስቶስ ኢየሱስ ዘሮች የመሲሁ ምንጮች የመሲሁ ወላጆች የመሲሁ መንገዶች የመሲሁ መገለጫዎች መሆን ማለት ነው ብዙ ነገር ማለት ነው አርፋክስድም ቃይንን ከወለደ በኋላ 400 አመት ኖረ ወንዶችንም ሴቶችንም ወለደ ሞተ ቃይንንም 130 አመት ኖረ ሳላንም ወለደ ቃይንም ሳላን ከወለደ በኋላ 330 አመት ኖረ ወንዶችንም ሴቶችንም ወለደ ሞተ እንዲሁ ነው የሚቀጥለው አርፋክስድ ቃይንን ከወለደ በኋላ ሌሎችንም ወልዷል ነገር ግን የተመረጠው ቃይን ነው ቃይንም ደግሞ ሳላን ወለደ ሳላንም ኮለደ በኋላ ቃይንም 130 አመት ኖረ ሳላንም ወለደ ቃይንም ሳላን ኮለደ በኋላ 330 አመት ኖረ ወንዶችንም ሴቶችንም ወለደ ሞተ ስለዚህ ቃይን ሳላን ብቻ አይደለም የወለደው ሌሎችንም ወልዷል ነገር ግን የተመረጠው ሳላን ሳላን 130 አመት ኖረ ኤቦርንም ወለደ ሳላም ኤቦርን ኮለደ በኋላ 330 አመት ኖረ ወንዶችንም ሴቶችንም ወለደ ሞተ ነገር ግን የተመረጠው ከሳላ ቤተሰብ ውስጥ ኤቦር ነው ኤቦር የተመረጠው በእምነቱ ነው በጽድቁ ነው በቅድስናው ነው እግዚአብሔርን በማምለኩ ነው በዚህኛው ነው በዛኛው ነው ማለት አንተንም የመጀመሪያ ልጅ በመሆኑ ብቻ ሌሎቹ ያልተመረጡት የመጀመሪያ ልጅ ባለመሆናቸው ብቻ ኤቦርም 134 አመት ኖረ ፋሌቅንም ወለደ ኤቦርም ፋሌቅን ከወለደ በኋላ 430 አመት ኖረ ወንዶችንም ሴቶችንም ወለደ ሞተ ፋሌቅ 130 አመት ኖረ ራጋውንም ወለደ ራጋውንም ከወለደ በኋላ ፋሌቅ 299 አመት ኖረ ወንዶችንም ሴቶችንም ወለደ ሞተ ራጋውም 132 አመት ኖረ ሴሮህንም ወለደ ራጋውም ሴሮህን ከወለደ በኋላ 270
سبات عمت نور وندوشن سيدوشن مولد موتا سيروهم راهو ولد والله سيروهم متو سلاسا عمت نور ناكورن مولد ناكورن مولد ابو هلا سيروه ሁለት መቶ ዓመት ኖረ ወንደችም ሲደችን ወለደ ሞተ ታከክ ሲሮ ናኩር ብቻ ነበርም ልጅ ሌሎችም ነበርት ተመረጠው ግን ናኩር ናኩሩም 109 ዓመት ኖረ ታራንም ወለደ ታራንም ከወለደ በኋላ ናኩር 129 ዓመት ኖረ ወንደችም ሲደችን ወለደ ሞተ በናኮር ቤተሰብ ውስጥ የክርስቶስ ኢየሱስ አባት እንዲሆን የተመረጠው ታራ ነው። ታራም 100 ዓመት ኖረ አብርሃምና ናኮርን ሐራንን ወለደ። ታዚህ በታራ ቤት ታራም 100 ዓመት ኖረ አብርሃምንና ናኮርን ሐራንን ወለደ። ሶስት ልጆች ነው ወለደ። የመጀመሪያ ልጅ ግን አብርሃም የታራም ትውልድ እነሆ ይህ ነው። ታራ አብርሃምንና ናኮርን ሐራንንም ወለደ። ሐራንም ሎጥን ወለደ። ስለዚህ እነዚህ መስመሮች እነዚህ ፓተርኖች የሚያሳዩን እግዚአብሔር በኩርን እየመረጠ ምራፍ 5 እና ምራፍ 11 አንድ አይነት አካሄድ አንድ ወጥ የሆነ አንድ አይነት አሰራር ነው። እግዚአብሔር ምራፍ 5ን በኩርን የሚመረጠ መጣ፣ ምራፍ 11ን በኩርን እየመረጠ መጣ። የሚመጣው ከዚህ ውስጥ ከዚህ ትውልድ ውስጥ የሚወጣው እርሱ የሚመጣው የዓለም ሁሉ አዳኝ ሆኖ የነገስታት ንጉስ የጌቶቹ ሁሉ ጌታ አምላክና አዳኝ ሆኖ ክርስቶስ ኢየሱስ እርሱ ጻፍ ቅዱስ እንደሚናገር የዚህ ሁሉ ምንጭ ነው። በዚህ ሁሉ ውስጥ በዚህ ሁሉ ዘር ውስጥ አልፎ ነው እሱ የእግዚአብሔር በኩር የተወለደበት የትውልድ ወይም የተወለደበት የዘር ሐረግ በሙሉ በኩራት ናቸው። ባለጠቃላስነ የበኩራት ማህበር ነው። የበኩራት ስብስብ ነው። ከዚህ ሐራን ምጨርሻው የሚያበቃው የታራ ትውልድ ነው። ይህ ነው ይላል ከሴት ከሴም በኋላ የታራን ትውልድ ነው። ታራ አብርሃምንና ናኮር ሐራንንም ወለደ። ሐራንም ሎጥን ወለደ። ስለዚህ ከሴም እስከ ታራ ድረስ ያለውን ታሪክ ምን መለከቱ በኩራትን በኩራን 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 እየመረጠ መጣ። እና ታራ ጋር ሲደርስ ሶስት ልጆች ነበሩ። የመጀመሪያው ልጅ ግን አብርሃም ነበር። አብርሃም ቁጥር 29 አብርሃምና ቁጥር 28 ላምብሮ ሐራንም በተወለደበት ሀገር በከለዳውያን ኡር በአባቱ በታራ ፊት ሞተ። መካከለው ልጅ ማለት ነው። ሁለተኛው ማነው? ሶስተኛው ይቅርታ፣ ሶስተኛው ልጅ ሞተ። የሎጥ አባት ማለት ነው። አብርሃምና ናኮርም ሚስቶችን አገቡ። የአብርሃም ሚስት ስሟ ሶራ ቢሰ ያወጣላት ማለት ነው። የናኮር ሚስት የሐራን ልጅ ሚልካ ናት። እንግዲህ ሁለቱም አብርሃም በአንድ በኩል አማች እንደሆነ ወይም እህቱ እንደሆነች ይነገራል። እዚህ ጋር ደግሞ የናኮር ሚስት የሐራን ልጅ ሚልካ ናት። ሐራንም የሚልካና የዮስካ አባት ነው። ምን ማለት ነው? ናኮር
ያገባት ልጅ የወንድሙን ልጅ ሴት ልጅ ነው ያገባው ወይም የሐራን ልጅ ናኮር አጎቷን ድሮ ጊዜ እንግዲህ እንዲህ አይነት ነገር ይደረግ ነበር ማለት ነው። ሶራም መካን ነበረች። ለዚህ አሁን የታራን ትውልድ ስንመለከት ታራ በአብርሃም ውስጥ የመጀመሪያ ልጅ ስለሆነ እሱን እየተከተለ ነው ከዚህ በኋላ ሄደው። ታራም ልጁን አብርሃምንና የልጅ ልጁን የሐራንን ልጅ ሎጥን የልጁንም የአብርሃምን ሚስት ምራቱን ሶራን ወሰደ። ከእርሱም ጋር ወደ ከነአን ምድር ይሄዱ ዘንድ ከከለዳውያን ኡር ወጡ። ወደ ካራንም መጡ። ከዚያም ተቀመጡ። የታራም ዕድሜ 205 ዓመት ሆነ። ታራም በካራን ሞተ። ስለዚህ የበኩራት ዝርዝር ወይም ማህበር ወይም ህብረት ወይም አንድነት ወይም ይሄ የዘር ትውልድ ታራ ጋር ደርሶ በታራ ቤተሰብ ውስጥ የመጀመሪያ ልጅ ሆኖ አብርሃም ተመርጦ አበቃ ማለት ነው። ምዕራፍ 11 በዚህ አበቃ።